እንዴት አላችሁ? ዮጊሾ ነው ሰዓቱ። በባላገሩ ቴሌቪዥን ቦጊሾ የትወና ውድድር አቅም ችሎታ ክህሎታቸውን በዳኞች ፊት ቀርበው ሊያስመዝኑ ደግሞም ለእናንተ ለተመልካቾች ስራቸውን ሊያሳዩ ሊያቀርቡ የመጡ ተዋናዮች ዛሬም ቦጊሾ የትወና ውድድር ስራዎቻቸውን ያቀርባሉ። እንዲሁም በወጊሾ የትወና ውድድር ላይ የተመዘገባችሁ ተወዳዳሪዎች እስካሁን ጊዜ እየጠበቃችሁ ከኛ የስልክ ጥሪን እየጠበቃችሁ ላላችሁ ተወዳዳሪዎችም አሁንም በዝግጅታችሁ እንድትበረቱ ተሰናድታችሁ እንድትጠብቁ ያው ተዋናይ ሁልጊዜም ንቁ ዝግጁ እንደሆነ ቢጠበቅም እንዲሁም ደግሞ ከዚህ ቀደም ያሉትን የወጊሾ የትወና ውድድር ዝግጅቶችን ብታዩዋቸው በተለይም ከመክፈቻው በኋላ ያሉትን ትወናን እንደ ሙያ ተዋናይን እንደ ባለሙያ ይዘው ሙያተኞች ተሰብስበው ያደረጉት ጨዋታ ውይይት አለ። እነሱን ብታዩዋቸው ትጠቀማላችሁ። ከዚያም ከዝግጅቱ በኋላ ወጊሾ የትወና ውድድር ላይ እናንተንም እንጠብቃችሁ ነው። በዛሬው የወጊሾ ትወና ውድድር ላይ በስሜት ቅብብል በተወዳዳሪዎች ክዋኔ እንቆያለን። ከወጊሾ ጋር አብራችሁ ነው። ዮሴፍ አቤት። እንኳን ደህና መጣ። እንኳን ደህና ቆያችሁ። ዮሴፍ ሻምበል ይባላል። ምንድን ነው ልታሳየን የፈለከው? በወንድሙ ሞት ያዘነ የገጠር ወጣት ነው እና ደሙን የማይመልስ ብኩን እየተባለ በማህበረሰቡ ይወቀስ አይነት። እሺ፣ ሁለት ደቂቃ አለ። በሁለት ደቂቃ ውስጥ ጥሩ አድርጋ አሳየን። አዝንሃል አሉኝ። የት ነው ማላዝን? የወንድሙን ደም መመለስ ያቃተው ሴታም ዋቃጭር ሙጥሙጥ እያሉ ተሳለቁብኝ። ወንድም ዓለም ቢኖር እኮ አይደለም የህፃናቱ መጮች አይቀርና ትንሽ ትልቁም ነበር። እየተነሳ ጀርቦስ ከሚጎብጥ ድረስ አጎንብሶ ሰላም ይለኝ። ወንድም ዓለም አለመኖር አጎደለኝ። እኔ ወዴት ልግባ? እኔ ወዴት ልሁን? ወንድም ዓለም ናፈከኝ እኮ። እሺ ምን ልሆን? ምን ላድርግ? እሺ ንገረኝ፣ ምን ላድርግ? እንግዲህ ጀባት ወንድም ዓለም፣ እንግዲህ ጀባት። እኔ እኮ አንተም ደም መመለስ አቅቶኝ አይደለም፣ ግን እንዴት ብዬ እየሰወሩህ ላጥፋ? ንገረኝ እስኪ እንጂማ እንዱ ወንዶቹ ፎክሮ አንተን ገዳይ መግደል አቅቶኝ አይደለም። እንድገልልህ የምፈልግ ከሆነ ፎክሬ ነው ደም የምመለስልህ። ጎራውና ተኩሶ ጣቱ መነመነ ምን ነው የእናት የልጅ ወንድሜ በሆነ ደሜ ዘራፍ አካኪ ዱብ ዱብ ይላል እንደ በረዶ በልጅነቱ በረሃ ለምዶ። ጫሽመሌ ክንድማ ሞላ በዝች እኮ ነው አርማ አስበላ። ረጋጅሪ የእንቆቆ ፍሬ እየወቀጡት ይሆናል ጥሬ። ረጋጅሪ ዮሴፍ ለምን መረጥክ ይህንን ታሪክ? ትንሽ ልብ ይነካል። ማለት ካራክተሩ ሰው መግደል አይፈልግም፣ ግን በማህበረሰብ ውስጥ ደግሞ እንዲገልና የወንድሙ አንተ ነው የጻፍከው። ገብቶኛል። ታሪኩማ አንተ ነው የጻፍከው። የኔ ጽሁፍ አይደለም፣ ከጓደኞች ያገኘሁት ሀሳብ ነው። ከጓደኞችም ተጨምረበት። ቆንጆ ነው በጣም እኔ ወድጀዋለሁ። ድምጽህ መጀመሪያ ላይ በጣም ዝግ ያለ ነበረ፣ ከዛ ስሜቱ በደንብ ሲመጣ ከፍ እያለ መጣ። በጣም ጥሩ ነው። የገጸባሪ ስሜት የሀዘን እየጨመረ ሲሄድ ያደረጋቸው ነገሮች የስሜት መለዋወጥ በጣም ጥሩ ደስ ብሎኛል። ይህንን ዘዬ እንዴት ቻልከው? ሄደህ ታውቃለህ? ገጸባሪ ወዳለበት አካባቢ አታውቅም? እና በምን አወቀው? የኢትዮጵያ ፊልሞችን ማያለው እና ደግሞ ያው ካራክተር በደንብ እመለከታለሁ። ከገጠርም ምናምን ሰዎች ሲመጡ በጣም አነጋገራቸው ስለሚስበኝ መመልከት ወዳለሁ። በጣም ወድጄዋለሁ። ለዛ ነው የምልህ ለአንድ ተዋናይ የሚያስፈልገውን ትልቁን ክህሎት ይዘሃል ማለት ነው፣ መመልከት መቻል።
ማዳመጥ መቻል በጥንቃቄ ሰዎች ሲናገሩ የቃላት ተቃቀማቸው ድምጻ ከፍ አወራረዱን አነጋገራቸውን አረማመዳቸውን እሱን በደንብ ማጤን ያው ከህይወት ውስጥ ታያለ እንደገና ደግሞ ከሌላ ኪነ ጥበብ ስራ ውስጥ ልካው እንዳልከው ከፊልም ከቲያትር ከመታነበው ነገር ይሄ አይተዋናይ ትልቁ ክህሎት ነው እና ትልቁን ክህሎት ይዛል ስለዚህ ከዚህ በኋላ ሌሎች ገጸባሪያቶችን ለማጥናት አይከብድህም ማለት ነው ላንተ ስለዚህ በጣም ጥሩ ነው በጣም ብዙ ነገር ወድጄዋለሁ ትምህርት ቤት ውስጥ ተሳተፋለህ በፊት አሁን አትሳተፍም አሁን እሱ መከተል አለብህ ምንድነው የምትማረው ዩኒቨርሲቲ ስገባ ያው ማለት ቲያትሪካል አርት መማር በጣም ደስ ይለኛል ማለት ህይወቴ ነው ብዬ ማስበው ስራ ነው በጣም ማከብረው ስራ ነው ግን ቤተሰብ የሚባል ነገር አለና ሁሉንም ነገር ኮንትሮል ለማድረግ ደግሞ ገንዘብ ያስፈልጋል ስለዚህ አይቲ ላይ ነው መማር የምፈልገው ነው እሱ ሐሳብህ እና ስጋትህ ጥሩ ነው ግን ያቀረብከውን ሐሳብ አልስማማበትም ምክንያቱም ማንኛውም ሙያ ላይ በደንብ ከሰራ ገንዘብ ታገኛለህ ይሄንን ማመን አለብህ አይቲን ብትማር ወይም ሌላም ሙያ ብትማር ጥሩ ካልሆነ አታገኝም በልጣ ያሸነፈ ካልልክ አታገኝም ቲያትርም ላይ እንደዛው ነው ጥሩ ቲያትር ሰው ከሆንክ ጥሩ ድርሰት የምትጽፍ ከሆነ ጥሩ የምታዘጋጅ ከሆነ ጥሩ የምትተውን ከሆነ ታገኛለህ ምንም ጥያቄ የሌለው ነገር ነው አሁን እዚህ ሶስታችንም ቲያትር ነው የተማርነው እና ማን ኖር ይመስላል እንደዛ አታስብ አንተ ጥሩ ክህሎት አለህ ጥሩ ክህሎት ካለህ ደግሞ ገበያውን አሸንፈ በልጠህ የበለጠ ገንዘብ የማታገኝበት አንዳችም ምክንያት የለም ዮሴፍ ቆንጆ ነው የሰራው ጥሩ ነው ምናልባት የት ሆኖ ነው ይሄ ሰው የሚያወራው የሚለው ነው አንዱ ጥያቄ የነበረው ይሁን ወንድም ዓለም ምናን ብላ ስትመጣ እሱ ቤት ገብተህ ነው ራስ ቤት ገብተህ ነው መቃብሩ ጋር ሄደህ ነው የሆነ ነገር ስታረጋው ላንተም ለመስራት ይረዳሃል ና አሪፍ ሆኖ ሁሉም ግን የቀረርቷ ፓርት ትንሽ አልመጣችም መጀመር ከፉከራው በፊት ያለችው ቀረርቷ ማለት ነው ለምንድን ያስፈልጋታል እሱ በመጨረሻ ቀድም ያልከው ነገር ላይ እኔ አባቴ ምን ይለኝ ነበር መሰለህ መሆን የምትፈልገውን መሆን አለብ ይለኛል ግን ሊስትሮን ብትሆን ግን አሪፍ ሊስትሮ እንድትሆን ነው የምፈልገው ይለኛል ከሰው ፈልጎት የሚሄደው ሊስትሮ እና ሰው ሙያው አይደለም ትልቅ የሚያረገው በሙያው ነው ሰው ትልቅ የሚሆነው ሙያው ሰርቶ የሆነ ነገር አግኝቶ ነው ለፍቶ እንጂ አይቲ ስለተማርክ አይቲ በጣም የሚከበር ሙያ ነው ቀሽም አይቲ ባለሙያ ከሆነ ቀሽም አይቲ ባለሙያ ነው ሁለተኛ ማራጅ ደግሞ ምን አለ መሰለው አይቲውንም ተመረ በኋላ ቲያትሩን መማር ትችላለህ ልግል ክፍት ነው ልጅነ ወጣትነ አታጨናንቀው ራስህን ፈለከው ገለ ለመማር ለመሞከር እድሜ ያለ ግዜ ያለ ግን የሰራው ነገር ቆንጆ ነው ለኔ ጎበዝ ነህ ጥሩ ነው የሚያቀርርቶ ላይ ድምጹ እንደዛ እንትን ሲል ነበር ገና 17 አመቱ ያኛው የድምጽ ችግር ያለበት እድሜ ላይ ነው ያለው ምናልባት ወደፊት ይጣራል የሚል ሐሳብ አለን ሊሉ የፈለጉት ነገር ባጠቃላይ ግን እኔ ይገባኝ ማለት ነው በየትኛውም ነገር ብትሄድ የለፋህበት ነው የምታገኘው ስለዚህ እንደዛ አይነት ፍራቻ ይኖረው በተሰቦቹ ደግሞ ዛሬ ላይ አይሁ ነው አይደል እንዴ በቴሌቪዥን እኮ ለኢትዮጵያ ህዝብ ለተታየ ነው ያን ጊዜ ያው ይለያሉ ለዛሬ አልፋል እንዴ አለም አቤ እንዴ ነህ እንዴ እግዚአብሔር ሰላም ነው አለ ከላስታ አይደለ አሁን ምንድነው ዛሬ የምታቀርብልን በጥበቃው ውስጥ ያለ አፍቃሪ ለራሱ ጥበቃው ሰልችቶት ያን ጥበቃ ለራሱ የሚናገር ገጸባሪ ሰውየው አፍቅሯል እየጠበቀ ማለት ተቀጣጥሯል እየጠበቀ ነው ትመጣለሽ የሚል ተስፋ አለው ጠርታበት ያን ጥበቃውን ለራሱ ከራሱ ጋር ያወራ ነው መንገር ላይ አስጥታው ነው የምትለኝ ሁለት ደቂቃ አለ ቆንጆ አርገ ተጫወተው እና እንደነገርኩሽ የሚወዱትን ሰው ቀጥሮ እንደመጠበቅ የሚያፈቅሩትን ሰው ቀጥሮ እንደመጠበቅ ከተስፋ ጉልላት ተገፍቶ እንደመውደቅ የነፍሰ ጡርን ሞት አይቶ እንደመሳቀቅ ታምር በበዛበት በዚህች ባልተኛለም ከዚህ የበለጠ ምንም ህመም የለም አውቶቡስ ያማል ሚኒባስ ያማል ላዳ ታክሲ ያማል የማይጎልስ ጉርፍ ደራሽ ማዕበሉ
የምባ ቀጠልጠሉ ምን ብዬ ልንገርሻማል ይሄ ሁሉ? እና ደነገርኩሽ? የሚወዱትን ሰው ቀጥሮ ካረፈደ፣ የሚያፈቅሩትን ሰው ቀጥሮ ካረፈደ ነገር ተበላሸ፣ ህመም ተወለደ፣ አንጀት ተቃጠለ፣ ጨጓራ በገነ፣ እሳት በእንፋሎት መልክ በታተነነ። ይቅርታ ይቅርታ ይቅርታ። ሁሉም ተቀይሮ ተተካ በሲቃ። ምን ብዬ ልንገርሽ ያሚያማል። በቃ ስቅ ቢሉ ገደል፣ ቀና ቢሉ ሰማይ፣ ቢወርዱት አይለምዱት፣ ቢዘልቁት አይለቁት የመካከል ስቃይ። በሰማሽ ወሬውን ሽርክቱን ጥሬውን፣ ባየሽው በደሌን፣ አበባን አፍቄ በረሃ መዋሌን፣ የግራ ያጣማጭ ቀኝ እየናፈቀኝ፣ መኖር በግራ እግሩ ግራ አድርጎ ሲያጠልቀኝ፣ የምለው ሲጨንቀኝ፣ የሚሉኝ ሲሰቀኝ፣ ተዘጋው ዘነጋው። እኔን ከኔው ጋር ሰው አስተዋወቀኝ። እንደ ዘማች እናት መኖሩም መሞቱም ወሬ እንዳልደረሳት፣ እንዳንገበገባት የመዋለ ልሳት። ወይ ወደ አንቺ አልመጣሁ ወይ እርማ ላወጣሁ፣ ብቻ ስጠብቅሽ ቁሜ ከሰው ተራ ከሰው ባልንጀራ፣ ቦሳ ግቢ ቤቴ ይገባል እያልኩት፣ ወይ ድን ወይ ድንልኝ ወይ ሙቻ ላልሞጥኩት ህመሜን አባትኩት። እሺ አንዷለም፣ የማን ነው ግጥሙ? ሁለት ነው። አንዱ ከግማሽ በታች የጋሽ መዘክር ነው። ይሄኛው ደግሞ የጋሽ ሰለሞን ሳለ ግጥም። ሁለቱን አዋጅ ጥሩ ነው። ግጥም በጣም አስቸጋሪ ነገር ነው። ለትወና በጣም ከባድ ነው። ግጥም በፕሮፌሽናል ተዋናይ እንኳን ሲሰራ ይፈትናል። እና በመጀመሪያ ስራ ለምን ግጥም እንደምታቀርቡ ለሁላችሁም ነው ይሄ ሀሳብ። እኔ ጥሩ አይደለም ማለት ግጥም ይዞ መቅረብ በመጀመሪያ ስራ ብዙ ነገር ነው የሚያበላሽባችሁ። ስለ ግጥም ታስባላችሁ፣ የግጥሙን ዜማ ነው ይዛችሁ የምትሄዱት። ስለዚህ ገጸ ባህሪንም ለማሳየት በጣም ነው የሚከብደው። ቁጭ ብሎ እንዲታሰር ሆነ በገጸ ባህሪው። የመረጥከው ነገር ነው እሱ። ቁጭ ማለቱ ክፋት የለውም፣ ቁጭ ማለቱ ክፋት የለውም። መሬት አቴ ግን ስትንቀሳቀስ እንዴት ነው የምንቀሳቀሰው የሚለውን ነገር አስብ። በምን ልነሳ? ተነሳ፣ ከዛ ሰዎች ሲያዩህ አየን፣ ቁጭ አልክ። ብዙ ቦታ ላይ እንደሱ አይነት ነገሮች ማለት ሰዎች እያወራ ነው አደለ? ሌሎች ሰዎች አጠገብህ አሉ ማለት ነው። ካፌ ነው ብለህ ካሰብክ፣ ካፌ ከሆነ ሌሎች ሰዎች እያሉ ነው የምትናገረው። ስትናገር ለራስ ነው የምታወራው፣ እያወራ መሆኑን ግን አታውቀውም ማለት ነው። ይህን ስሜት ማምጣት አለብህ። ድምፅ ደህና ነው ግን ብዙ ያልተመቹ ነገሮች አሉ። ለምን ይሄን ነገር ማቅረብ መረጥክ? ማለት የሆነ አመጣዋለሁ ብዬ አስቤ ነበረ። ለመሰላ አሁን መሲ እንዳለችህ ክህሎት ለማሳየት በጣም አስቸጋሪ ነገር ነው። አሁን የምንፈልገው በዚህ ደረጃ በጣም መሰረታዊ የሆኑ የትወና ክህሎቶችን ነው ወደ ቀጣዩ ዙር የሚያሳልፉ። ከዛ በኋላ እንደየደረጃው ከፍ እያለ ከፍ እያለ ይሄዳል ፍላጎታችን እና ያንን መሰረታዊ የትወና ክህሎት ለማሳየት ደግሞ የተለያዩ ባህሪያት ያሉት ገጸ ባህሪ ብትጫወት ሌላ ታሪክ ነገር ቢሆን ይበልጥ የማሳየት እድል ይኖረው ነበር፣ ግጥም ከማንበብ ነው። ሁለተኛ ለምን ፍቅረኛውን እየጠበቀ ነው አይደለ? መቀመጥ ለምን አስፈለገ? መቆም እኮ ትችላለህ፣ መንገድ ላይ እኮ ቆሞ ሊጠብቃት ይችላል። ስለዚህ እየተንቀሳቀሰ እያየ ምናምን ያንን መከራውን ችግሩን ከራሱ ጋር ሊያወያይ ይችላል። አክቹዋሊ ግጥሙ ራሱ ከመጣች በኋላም ሊያወራ ይችላል። ምንም ችግር የለው። መታ ተቀምጣ ለራሱ አውሩ ሊነግራት ይችላል። ምክንያቱም መጠበቅ ምን ማለት እንደሆነ ነው እያስረዳት ያለው አይደለ? ጠብቃ ወይ ደግሞ ጠብቆ ስትቀርበት ፈተናው ምን ማለት እንደሆነ እያስረዳት ነው። ስለዚህ መጥታም ልትነግራት ትችል ነበር። መሀል መሀል ላይ ግጥሙ ላይ የምታደርጋቸው ፖዞች በጣም ደስ ይላሉ። ቀጥ ስታደርገው እሱ በራሱ የትወና እንትን ማሳያ ስለሆነ ማለት ነው። እነዚህ ነገሮች አይቻለሁ ከአንተ እንትን ላይ። እኔ ግራ አጋባኝ። እውነት ለመናገር የምር ግራ ነው የገባኝ። ምንድን ነው መሰለ፣ አንደኛ ይኸውልህ፣ አሁን የምትለው አሁን ያቀረብክልን መነባነብ ለብቻ ብቻ ሲሆኑ የሚባል ነው። ካፌ ቁጭ ብለህ እንደዚህ ምናምን እናየሽ ጥበቃ ምናምን ብትል እኔ ካፌው ጠባ እንትን ኃላፊ ብሆን አንጠልጥዬ ነው ማስወጣ። አሁን ያበላሸው ነገር ብዬ ማስቡ ምንድን ነው፣ ግጥሙን ወሰደና ማሁን እንትን ውስጥ ቀረቀረው። እሱም ስር ብሎ ቁጭ አለ፣ እኛንም እንደዚህ እንደዚህ ያደረገን፣ እኛም ታሰርም።
አንድ ድል ሰጥህ መፈልገው ከምን አንጻር መሰለ ስትናገር አንደበትህ ለዛው በተለይ የገጠሩን አይነት ሐሳቦች የገጠሩ ታሪኮች ምናምን ላይ በጣም አንደበት ወደዛ ይሄዳል በጣም ያምራል እኔም መከረህ እስቲ ከዛ ከናንተ አካባቢ ለዛ ካለው ነገር ላይ አንድ ሆነሽ ነገር ጨልፋ አምጥተህ ብታሳየን ለዛ እድል ልሰጥህ እችላለሁ ወይ ማለፍ ነው ባይሆንም ደግሞ ትምርት መውሰድ ነው የምንድነው የሚጠቅመው ነገር የሚለውን መውሰድ ነው ያ የምትወስደው ትምርት በሁለት መንገድ ሊጠቅም ይችላል አንደኛው ከዚህም በኋላ ለመስራት ብትወስን ያንተ ውሳኔ ስለሆነ ይሄ እነዚህ ነገሮች ጨምረ ብታቀርብ ሰው ፊት በጣም ጥሩ ይሆናል እንደ ቀና ምክር ወስደው ማለት ነው እንደ እንትን አይደለም ይሄ ዙር ባይሆን ደግሞ በሚቀጥለው ዙር ይመጣል በሚቀጥለው ዙር ደግሞ መተት አስተካክለ ደግሞ ትወዳደራለህ ታሸንፋለህ ሶ እንደዛ አድርገህ ቢወስደው የተሻለ ነው የሚል ነው እኔም ያለኝነት እንጂ ስለዚህ አንድ ድል ልስጥ አይሆንም ቢባል እንትን ማለቱ ግን አይደለም አይሆንም ማለት አንተ በቃ ጨርሶ እንትን አይደለም ማለት ከዚህ ውድድር አንጻር ግን እነዚህ ነገሮች አስተካክለው ወይ በሚቀጥለው ዙር ቢመጣ ወይ ደግሞ ቢሰራ ይሆናል እንትን ያለኝ የሚቀጥለው ዙር ላይ በዚህ አይነት አካባቢውን ዘይ ምናምን የሚያሳይ ሹሩ ይበልጥ ጥሩ ነው አንድ ነገር ይዘህልና ለሱ ድል ልስጥ ስለዚህ ተንጣልጥለ አልፋል ስለዚህ በሚቀጥለው ዙር ላይ የተባባልነው ነገር ይዘና ራይል እንዴነስ ሰላም ነው ደና ምንድነው ናው ፍራሽ እንዴ ትንሽ አይደል ያለ ነው ራይል ዘውዴ ትባላለች ተማሪ ናት ግጥም ትጽፋለች ድምጽ ማስመሰልም ትሞክራለች ዛሬ ምንድነው የምታቀርብልን ራይል የቤት አሰሪዋን ለሌላ ሰራተኛ የምታማ የቤት ሰራተኛ ናት እሺ ሁለት ደቂቃ አለሽ ታሳይናለሽ እኔ ምልሽ ታሰች ሴትዮሽ ወጣለች እንዴ አሃ አብረው ነው የወጡት ማለት ነው የኔው አሚዳለች እውነትሽን ነው በዚህ አጋጣሚ ወዲወዳችንን ካልተነፈስን እነሱስ ፋታም አይሰጡን ደሞ ሳልነግርሽ መቼም ታውቂያለሽ ማታ ያው እነሱ ተተኙ በኋላ ነው ስራዬን ጨራርሽ የተኩለ ለሊት ላይ እንቅልፌን እምተኛው እናማ ማታ ማታ ማን እንደሚደውልላት አላቅ ሴትዮዋ ስልክ ማውራት ሆኗል ስራዋ ወይዬ እኔ ጌታ ትላለች ስትል ስትሞላፈጥ ነው የምታመሸው ዋ አንቺ ደግሞ መች ነገርኩሽ ጉዱን በኋላ በስተመጨረሻማ ምን ቢያሰማኝ ጥሩ ነው ይህን ፈዛዛ ፈትቼ አንተንስ ካገባኔ ቾኮልኩት ብላ ርፍ እኔም እንዳንቺው ልክ ጉድ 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 ነው ያልኩት አፌን አፍኜ ቢሆን ወይኔ ጉዴ ፈላ ሴትዮዋ ከመጣሽ ገደለች የጣር ቅዱስ መጣው ማስጨርስልሻለሁ እና አሁን ጋሽዬ ትዬ መጡ እንዴ እንዴ በቶሎ የሚመጡ አልመሰለኝም ነበር ይኸው ቤቱን ጨራርሼ በረንዳውን ያጸዳው ነበር ጋሽዬ አረ ጋሽዬ አላልኩም ትዬ ተሳስተዋል ጋሽዬ አላልኩ እንዴው ስለናፈቆት ይሆናል ጋሽዬ የጡ የወጡት በጥዋት ነው አው ግቢ ትዬ ግቢ እሺ ወይ ጌታዬ ወይ የዛሬን ተፋኝ እቺ ሰላዊ ደሞ የታባቱ አይዳ ነው ቀድማት ነግረኝም ነበር ለነገሩ የራሷም ሴትዮ መታባት ይሆናል ይሁንስኪ ጥሩ ነው ራሄል ጥሩ ተጫውተሽዋል ለማየት ሞክረሻል ለቤት ሰራተኞች ምን አይነት ባህሪ እንዳላቸው እስኪ አንዳንድ ነገሮች ማሻሻል ያለብሽ ልንገርሽ ፊትሽ ላይ ምንም አይነት የስሜት ለውጥ የለም ምንም አይነት ስደነግጭም ያው ነው ስታሽሟጥጪም ይሄንን ፈዛዛ ግብቼ አፈትቼ ሌላ አገባለሁ ምናምን ይያለች በጣም የሚገርምሽ የምታሽሟጥጭበት ቦታ ነው አይደል ምንም ነገር የለም ምንም ፊትሽ ላይ ከመጀመሪያው እስከ መጨረሻው ምንም ለውጥ አልነበረ ሌላው ነገር መጥረጊያው ለምን ያሹ አልተጠቀምሽበት ፕሮፐርቲ ምን ተጠቀመው ልንጠቀምበት ካስፈለገ ብቻ ነው አለዛ ባዶ እጃችንን መሆን አለብን እየሰራን ከሆነ ፕሮፐርቲውን መጠቀም አለብን ይሄኛው ሌላ ነገር ነው ድምጽሽ አንዳንዴ ትላለሽ ትጠፋለሽ አልፎ አልፎ ጥሩ ድምጽ አለሽ በተፈጥሮሽ ጥሩ ድምጽ አለሽ ግን አትገፊው ልስልስ ስለምታረጊው እና ከዚህ ስለሚወጣ አልፎ አልፎ ወደ መጨረሻው አካባቢ ጠፋ የማለት ነገር አለው ሌላው ግን ደና ነው ጥሩ ነው ጥሩ ነው ያቀረብሽ ነገር
በደም ተዘጋጅተሽበት እንደምታሽ ታስተውቂያለሽ። አለባበስሽም ያሹም ነገር ጥሩ ነው። መስ ያለቹ ላይ ሞልሞስ ሁሉም ላይ ስማማለሁ። ለትወና የሚሆኑ መሰረታዊ ነገሮች አሉሽ። እነዛን ነገሮች ግን በደም መለማመድ አለብሽ። በለምምድ ነው ማዳበር የሚኖርብሽ። ድምጽሽን በደም መስራት አለብሽ። ስሜት በደም መስራት አለብሽ። እንደገና ደግሞ አሁን ለምሳሌ ከሌላኛው ሰራተኛ ጋር ነው የምታወሪው። እሷ አታወራ ታወራለች ቃል ስታወራ አንቺ ምን መሆን አለብሽ? ፋታ መውሰድ አለብሽ። እንትነዋ ተፈጥሮ ያለ ንግግሩ ለካንቺ ስትናገር እሷ ስትናገር ማዳመጥ ከዛ መመለስ ማhallም ላይ እንደው ማቋረጥ ቢኖር አለ አይደል? እንደዛ ነገር አንቺ ብቻ ነሽ የምታወሪው። እንደው ዝም ብለን ካሰብነው ደግሞ እሷም የማውራት ፍላጎት ሊኖራት ይችላል። የራሷንም መቀላቀል አይነት አይደል? ስለዚህ ጨዋታ ይሆናል ማለት ነው። በሁለቱ መሃል የሚደረግ ንግግር ይሆናልና እንደዛ ሰፋ ሰፋ ያለ የሚሄድ እድል ያለው ይመስለኛል። ጥሩ ነው። ቆንጆ ነው ራይል ስትገረምም ስታሽማጥጥም ይገርምሻል ምናምን ብላይሆንም እንደው ምን አለሽ መሰለሽ ይፈልጋል አይደል? የመድረክ ትወና ሲሆን ደግሞ የአካል እንቅስቃሴዎቻችን የሚታዩ መሆን አለባቸው። እዛ ጋር ቁጭ ብለሽ ሁላ ሁለተኛው ሰው የማይታይ አለበት። ትንንሽ እንዲች አይነት ምናምን አይታይ መድረክ ላይ አይታይ ይጣፋል። ስለዚህ ማቅረብ የምትፈልጊው ነገር በኢነርጂ በኃይል ማቅረብ ከጸባርሽ የሚፈልገውን አይነት ኃይል ቁጥ ማድረግ ወሬ እንደምትወድ ሴት ወደዛ ወደዛ ማለት አንድ። ሁለተኛ እቃዎች የምትጠቀሚባቸው ለምሳሌ በረንዳ ላይ ነው ብለን ስናስብ ወጡን ደሞ እዛው ጋር ነው ምሳሪው ጣል ታደርጊያታለሽ ማማሳያዋን እና ከዛ በቃ የለች ማማሳያው ተጠፋለች። ሴትየዋ ስትመጣ ማየት አለብን። የትስል ያቺ ሰራተኛ ምን ያረጋች ነው ማወቅ አለብን። እነዚህን ሙሉ የሆነ ነገር ይዘሽ መምጣት ያለብሽ ውድድር ስለሆነ ማለት ነው እንጂ በመሰረቱ ጥሩ አይነት እንትናለሽ ግን የምር ይፈልግብሻል። የምር መሞከር አለብሽ። የምትፈልጊው ደረጃ ለመድረስ የምር መሞከር አለብሽ። አለበለዚያ ቀሽም አክተር ለመሆን አክተር መሆን ያስፈልግሽም ሌላ ነገር ብትሰሪ ነው የሚሻለው። እሺ ለዛሬው አሪፍ ነው ቆንጆ ነው ተሳክቷል ማለት ተሻም ሰክናል። ደሪ ሰላም ነው ያ ደረጀ ሰቦቃ ይባላል። ከህሎቴ ብሎ የሚያስቡት ትወናን ነው። ምንድነው መሰራል እንደሪ ዛሬ ጓደኛ እየሰጠኝ ማነባለ ነው ለተረት ተረት ድርጉም የሎሪ ጸጋይ ገብረ መድን ነው ብሎኛል። ሁለት ደቂቃ አለ ሐሳብን ሰብሰብ አድርገህ ጀምር። እሺ ተረት ተረት ድርጎ መሞገትን ባትወድም እኔ ካንተ መስሻለሁ። እኔ ካንተ መስሻለሁ። መቼም ላንተ ወሬ አይገድም አስጨንቆ ያስጠብብ ከጀርባም ላባ ያፈልቅ መስብ ይጠየፍልኛ ፍዘኝነትን ወዶ ካባቱ የስልጣኔ ሃው አቦጊዳ ተወላግዶ ይሁንም ያለው ቅኑ አቦ መጠየቅ አይከብድም አሉ። እስኪ ልጠይቅ ያንተ ማን ነው አባት? አባት ስልጣኔን ቀድሞ የማንለደ በማይነጥፍ ግዙፍ ክብሩ አዲስ ብርሃን የቀደደ ያን ባየር በረራ የምትሆን ታመር ባልተጠነሰ ቴክኖሎጂ የማይጠፋ ቅርጽ ያኖረ ያ የላሊበላ መቅደስ ሰልፋይ የአክሱም ሐውልት ጠራቢ የጣናን ደብር ደባሪ ያ ስልጣኔን ቀድሞ የማንለደ ማን ይሙት ማን ይሙት ወይ አንተን ወለድ አባቴ ይሙት እንዳትል አሁን አባቴ ይሙት እንዳትል አንተን ሲወልድ ነው ሞቱ ትጉራሽ በማጣቱ ቦዩ በመገደቡ ጉዞ በመገታቱ እንጂ የሱ ረፍት ሞት አይደለም ነገ አንተ ወለድ ኮርጅ ጠይቃ ላሊበላ እንዴት ተሰራ አክሱም እንዴት ቆመ ብለ በግሎ ነው ብለ ንገረው መሬት ፈንቅሎ ወጥቶ ታምር ነው ይበርሱን በታምራት ተቃኝቶ ያኔ ነው ለርሱ ሞቱ ራቢ ጥረቱን ክደ ከመላእክት ተርታስ ታስገባበት አዎ ያኔ ነው ለርሱ ሞቱ። ሺ ምን ተሺ ግዜ ስለ ታላቁ አብሪታንያ ውዳሴ ከንቱ ብታነበንብ እኔም ስለ ሀገሬ ማንነት አረ ስለ ህዝቦቿ ማያልነት ከጄ መዳፍ ሳትወጣ ሳያል አባቴ ሞት ከጄ መዳፍ ሳትወጣ ሳያል። እሺ ደረጀ ብዙ ጥሩ ነገር አይቻለሁ። ድምጽ አንዳንዴ ይወርዳል እንጂ ስትገፋው ጥሩ ይመጣል። ግን ለወደፊቱ ይሄ
ቃላቶቹ የሚበሉት ነገር በጣም ብዙ ቦታ ነው ያንተ ብዙ ቦታ የማይመጡ አሁን በቅሎ ነው ግጥሙን ስለማቀው ነው በቅሎ ነው እንዳትለኝ የሚለውን ግጥሙን ስለማቀው ነው እንጂ አልወጣም አንዳንዴ ግጥሞቹ ይወስዱሃል አንዳንዴ ግን ጥሩ ታመጣዋል ወደ ትወና ታመጣዋል ስለዚህ ሁሉንም ከግጥሞተ ወደ ትወና ለማምጣት መሞከር አለብ ይሄን የምትኮላተፈው ነገር ግን በጣም ማስተካከል አለብ ሌላው ነገር ለማን ነው የነገር ያለው ይሄ ገጽ ባህሪ መስ መመለስ ያቃቱ ሰው ያለ ይመስለኛል ሳነበው አንዱ ስለ ሀገሩ ታላቅነት ሲያወራ ዝም ሲሎ ነው ያኛው እንደ ልጅ ነገር ነው እንዴት መመለስ ይከብዷል ስለራሱ መሟገት እንዴት ያቀቷል ቢያሰብኩኝና ለዛን ይተረዳውተን አሁን ሌላ የምታናግረው ሰው ካለ የት እንዳለ በትክክል እናውቀ የተከፋበት ካራክተር ስለሆነ ፊትህ ልታዞርበት ይችላል ግን ይሄን ያህል መወዛወዝ አስፈልጊ አይደለም ምክንያታዊ መሆን አለበት የመድረክ እንቅስቃሴ ሌላው ነገር ደና ነው ጥሩ ነው ደረጀ ቲያትር ሰተታቃለ አዎ የት ሰፈር ኪነ ጥበብ አለ ከነሱ ጋር ምን ያህል ጊዜ ሰርተሃል አንድ ሁለት አመት ሰርቻለሁ ለምን መሰለ የጠየቅኩ አንደኛ ለመረጃ ያህል እንዲሆነ ግጥሙ የጸጋዬ ገብረ መድህንም አይደለም ያልከው ርዕስ ምን ነበር እሱም አይደለም ርዕሱ ኡን አባታ አንተን ወለደ ነው ጻፊው ደግሞ ዶክተር በብድሉ አግጅራ ነው የጸጋዬ አይደለም ለመረጃ እንዲሆነ ይሄን ያልኩ ለምንድን ነው አንዳንዴ እንደ የቲያትር ውስጥ ከነበርክ ደግሞ ቡድን ውስጥ መስራ ከሆነ እነዚህ ነገሮች በጣም በትክክል መታወቅ አለባቸው የምትሰራው ስራ የምትሰራው ድርሰት የማን እንደሆነ ማን እንደጻፈው በትክክል ማወቅ አለበት ስትናገረው በትክክል መናገር አለበት አንድ እሱ ነው ሁለተኛ የግጥሙ ሐሳብ ከፉክራም ይመስለው ያንተ አቀራረብ ይልቅ የመውቀስ የመምከር ሐሳብ ያለው ነው ወቀሳ እኮ ነው አባቴ ሙት እንዳትለኝ ማለት ወቀሳ ነው ስለ አባቶችህ አንተ በደንብ አታውቅም ብዙ ነገር ይሰሩ ናቸው አንተ ግን ደዛ አይደለህም የነሱ ልጅ አይደለህም ወቀሳ ነው እና ያን ወቀሳ ነው ማለት የነበረብህ በደንብ ስትና ያን ስሜት አሁን አላየሁትም ቁጣ ነው ይመስለ ያንተ ከቁጣ ይልቅ ወደ ወቀሳነት የሚያወራ በጣም የሚታወቅጥም ነው አንደኛ እሱ ነው ሁለተኛ በጣም የተጋነነ የመድረክ እንቅስቃሴ አለ እሱን መገደብና ለምንድነው የምትለው አሁን መስይ እንዳለች ለማን ነው የምትለው ለምንድነው የምትለው ተብሎ መወሰን አለበት ዝም ብሎ መድረክ ላይ መንቀሳቀስ ምንም ትርጉም ከሌለው ረባሽ ነገር ነው የሚሆነው ከሁሉ በላይ ደግሞ እኔ ለምሳሌ ኮስቹሙ የለበሰው ልብስና ያስከው ከዘራም ትርጉሙ ምን እንደሆነ አልገባኝም ከግጥሙ ጋርም እንደሚያገናኘው ማለት ማንንም ሰው ሊለው የሚችልው ነው ገጸ ባህሪው በማንኛውም እንትን ውስጥ ያለ ሊሆን የሚችልው የድሜ ገደቡ ከፍ ይላል ብዙ አንደርስታንዲንግ ያለ ስለሀገሩ የሚቆረቆር ለሀገሩ የሚቆረቆር ሰው ሁሌ እንደዚህ አስሮምና መንቀሳቀስ አለበት የለበትም እኮ አንተ ልትሆን ትችላለህ ችግር የለውም አንተ ለሀገር ደረጀ የሚያስበው ሐሳብ ሊሆን ይችላል ያገጸባሪ ስለዚህ ግጥሙን በደንብ አንብበህ ሐሳቡም እንደሆነ በደንብ የተረዳኸው መሰለኝምና ቃሉን እንዳለ ነው አጥንተህ ያልከው እሱ ነገር እንደ ለይትወና ክህሎትን ይበልጥ ለባሳየት ፈተና የሆነ ይመስለኛል በተባሉት ሐሳቦች እስማማለሁ ግጥሙን ስታጠና የግጥሙን መልእክት ብቻ አይደለም ማጥናት ያለብህ ራስ በገባ መንገድም ልታወራው ትችላለህ በዚህ ልብስ ስታመጣው አንተ ግጥሙን በሆነ መንገድ ልታሳየን በሆነ መንገድ ልታመላክተን ከሆነ ቆንጆ ነው እኮ ጥሩ ነው ያንዶም ከብዙ ተዋና የማይገኝ ጥሩ ክህሎት ነው እሱ እንደኔ ለዚህኛው ዙር በቂ ነው የሰራው ነገር እነዚህን አስተያየቶች ግን ጨምረህ በደንብ ተለማምዳችሁ ሳሪስ አዲስ ሰፈሮች እንደገና በደንብ ተለማምዳችሁ አሪፍ ነገር ይዘህ የሚቀጥለው ላይ ነው አልፋል